ውድ የኢትዮጵያ ማይክሮሶፍት አካዳሚ ተከታታዮች ሰላም ብያለሁ። በዚህ ቪዲዮ በጣም አስፈላጊ የሆነ ፕራክቲካል ኮርስ ያዘጋጀንላችሁ ሲሆን እንዴት አድርገን በፓወርፖይንት አኒሜሽን መስራት እንደምንችል እንማራለን። ስለ ፓወርፖይንት አኒሜሽን ማወቅ የተለያዩ ኦንላይን ቪዲዮ ኮርሶችን፣ ፓወርፖይንት ፕሬዘንቴሽኖችን ለኦዲየንስ ወይም ለተማሪዎች ግልጽና ፕሮፌሽናል በሆነ መልኩ ለማዘጋጀት በጣም አስፈላጊ ሙያ ነው። እንደምትመለከቱት ይህ አኒሜሽን የተሰራው በፓወርፖይንት ሲሆን እንዴት አድርገን ይህን አኒሜሽን መስራት እንደምንችል አሳያችኋለሁ። ተከታተሉ። ስለ ፓወርፖይንት አኒሜሽን ኢንትሮዳክሽን ኮርስ በሌላ ቪዲዮ ያዘጋጀውላችሁ ሲሆን ከቻናሉ ማየት ትችላላችሁ። እንግዲህ በፓወርፖይንት ቴክስቶችን፣ 2D ፒክቸሮችን እና 3D ሞዴሎችን አኒሜት ልናደርግ እንችላለን። በዚህ ቪዲዮ ላይ 2D ፒክቸር እና 3D ሞዴሎችን እንደምታዩት አኒሜት በማድረግ እንሰራለን። ጽሁፎችን እንዴት አድርገን አኒሜት እንደምናደርግ በሌላ ቪዲዮ ቻናላችን ላይ ስላለ መከታተል ትችላላችሁ። እንግዲህ ኢትዮጵያ ማይክሮሶፍት አካዳሚ ማይክሮሶፍት ኦፊስ ፕሮፌሽናል ስልጠናዎችን በነፃ እየሰጠ ይገኛል። ስልጠናዎቹን መከታተል የምትፈልጉ ቪዲዮዎች ስንለቅ እንዳያመልጣችሁ ከዚህ ቪዲዮ በታች የሰብስክራይብ ምልክቷን ከተጫናችሁ በኋላ የደወል ምልክቷን በመጫን ኦል የሚለውን ምረጡት። ቪዲዮዎችን ስንለቅ ወዲያው የማሳወቂያ ኖቲፊኬሽን ስለሚደርሳችሁ ቪዲዮዎቹ ሳያመልጧችሁ በቀላሉ ለመከታተል ያስችላችኋል ማለት ነው። ኦኬ እንግዲህ ይህን አኒሜሽን ለመስራት የፒክቸር እና እነዚህ የኳስና ፖል 3D ሞዴሎችን እንጠቀማለን ማለት ነው። ፎቶውን ከየትም ማምጣት ትችላላችሁ። 3D ሞዴሎችን ደግሞ 3D ሞዴሊንግ ከቻላችሁ በራሳችሁ ማዘጋጀት ትችላላችሁ። ካልሆነ ደግሞ ኢንሰርት ታብ በመግባት ኢንሰርት 3D ሞዴል ብላችሁ ከኦንላይን በነፃ ዳውንሎድ በማድረግ ማስገባት ትችላላችሁ። ኦኬ እንደምትመለከቱት ባዶ ስላይድ ክሬት እናደርጋለን ማለት ነው። ከዚያም ፒክቸሯን ኮፒ ፔስት በማድረግ ኢንላርጅ እናደርጋታለን። ፒክቸሯን ድራግ በማድረግ እንደዚህ አድርገን ላርጅ እናደርጋታለን ማለት ነው። ፖሉን ደግሞ ኮፒ ካደረግን በኋላ ከዚህኛው ስላይድ ላይ ፔስት እናደርገዋለን። ሁለቱን ፖሉን እና ይሄኛውን ፒክቸር ሰሌክት ካደረግን በኋላ ግሩፕ እናደርገዋለን ወይም ደግሞ ኮንትሮል ጂ በማድረግ ግሩፕ እናደርጋቸዋለን። ስለዚህ ስናንቀሳቅሰው አንድ ላይ ሙቭ ያደርጋል ማለት ነው። ፖሉንም በዚህ መልኩ እናስተካክለዋለን። በመቀጠል አኒሜሽን የሚለው ታብ እንሄድና ኢንሰርት አኒሜሽን ሞሽን ፓዝስ የሚለውን ላይን የሚለውን ሰሌክት እናደርጋለን። ስለዚህ ሞሽናችን ቱ ዘ ሌፍት ነው የሚሆነው። ይሄኛውን አራው ሰሌክት እናደርጋለን ማለት ነው። በመቀጠል ዱሬሽኑን ልንጨምረው እንችላለን እንዳስፈላጊነቱ። ዊዝ ፕሪቪየስ እናደርገዋለን ስታርት የሚለውን። በዚህ መልኩ ሙቭ ያደርጋል ማለት ነው። አኒሜሽን ፓን የምትለውን ሰሌክት ካደረግን በኋላ ዳብል ክሊክ እናደርገዋለን ግሩፕ 11 የሚለውን። ከዚያም ስሙዝ ስታርት የሚለውንና ስሙዝ ኢንድ የሚለውን በዚህ መልኩ አጀስት እናደርገዋለን። ከዚያም ኦኬ እንለዋለን። ኦኬ እንደምትመለከቱት እንግዲህ ሙቭመንቱ ይህን ይመስላል። በመቀጠል ኳሷን ኮፒ ካደረግን በኋላ ከስላይዳችን ላይ ፔስት እናደርጋለን። የኳስ 3D ሞዴሉ ግራውንድ እንዲይዝልን በዚህ መልኩ አጀስት እናደርገዋለን። በመቀጠል ሆም ታብ እንሄድና ሰሌክሽን ፓን የምትለዋን ሰሌክት እናደርጋለን። ስለዚህ በርካታ አኒሜሽኖችን መስራት ካስፈለገን እነዚህን ሪኔም ማድረግ አለብን ማለት ነው። እያንዳንዱ 3D ሞዴል ወይም ፒክቸር ሪኔም እናደርገዋለን በዚህ መልኩ ክሊክ እያደረግን ዳብል ክሊክ እያደረግን። ስለዚህ ኢንቫይሮንመንታል ፒክቸር ወይም የግሪን ኤሪያውን እንደዚሁ ኢንቫይሮንመንታል ፑል፣ ኳሷንም ቦል በማለት እንደዚህ ሌብል እናደርጋለን። በመቀጠል ለአሰራር እንዲመቸን እዚህ ሰሌክሽን ላይ ሃይድ ኦል የሚለውን ሰሌክት እናደርጋለን። የኳሷን ኦን እናደርገዋለን።
አኒሜሽን እንሄዳለን። አድ አኒሜሽን ላይን የሚለውን ሰሌክት እናደርጋለን። አኒሜሽን ኢፌክት ቱ ዘ ራይት ቢኮዝ ኳሷ ወደ ቀኝ እንድትሄድ ነው የምንፈልገው። ከዚያም ሃንድሉን በመጫንና ድራግ በማድረግ እናስተካክላለን በዚህ መልኩ። ቪው ታብ ከሄድን በኋላ ጋይድ ላይንስ ኤንድ ጋይድስ የሚለውን ሰሌክት ልናደርግ እንችላለን። ስለዚህ ጋይድ ያደርጉናል ላይኖቹ ማለት ነው። አፕሮፕሪየትሊ ስራችን ለማከናወን ሊጠቅመን ይችላል ማለት። ስለዚህ ከዚያም አኒሜሽን ፓድ ላይ በመሄድ ቦል የሚለውን ደብል ክሊክ እናደርጋለን። ስሙዝ ስታርት እና ስሙዝ ኢንድ የሚለውን በዚህ መልኩ እናስተካክላለን። በመቀጠል ስታርት የሚለው ጋር እንሄድና ኦን ክሊክ የሚለውን ዊዝ ፕሪቪየስ እናደርገዋለን ማለት። ስለዚህ እንግዲህ ይህን ይመስላል የሰራነው አኒሜሽን። ኳሱ ቢሆንም ኳሱ ኦፍሴት ላይ ነው ያለው። ስለዚህ ፖሉ ጋር እንዲጋጭ ነው የምንፈልገው። ስለዚህ ይህንን በዚህ መልኩ እንመለስና ቀይዋን ሃንድል ምልክቷን ሰሌክት በማድረግ በምታዩት መልኩ አጀስት እናደርጋለን። የኢንቫይሮንመንቱን አኒሜሽን ዱሬሽን ራይዝ እናደርገዋለን ማለት ነው። ሰሌክሽን ፓኗ ጋር በመሄድ ሃይድ ኦል ካደረግን በኋላ ኳሱን ኦን እናደርገዋለን። ስለዚህ የኳሱን አኒሜሽን ለብቻ መስራት እንችላለን ማለት ነው። አኒሜሽን ታብ እንሄዳለን። በመቀጠል አድ አኒሜሽን እንልና ይሄኛውን ከርቭ አኒሜሽኗን ወይም ደግሞ ሞሽን ፓዟን አድ እናደርጋለን። ስለዚህ ኳሷ ወደ ኋላ ስትመለስ ይሄኛው ሞሽን ፓዝ ትከተላለች ማለት ነው። ስለዚህ ዳይሬክሽኑን ኢፌክት ኦፕሽን የሚለው ጋር በመሄድ ይሄኛውን እንመርጣለን። በመቀጠል በዚህ መልኩ ሞሽን ፓዙን አጀስት እናደርጋለን ማለት ነው። ኤግዛክትሊ ኳሷ ከመረቡ ላይ እንዲታርፍ አድርገን ማለት ነው። በመቀጠል በምትመለከቱት መልኩ ኳሷ ከፖሉ ጋር ቀጥታ እንድትጋጭ ለማድረግ ይሄኛው ሞሽን ፓዝ ኤዲት እናደርጋለን። በዚህ መልኩ ሙቭ እናደርጋለን ወይም ደግሞ ስታርት የሚለው ጋር እንሄድና ዊዝ ፕሪቪየስ እናደርጋለን። ኦኬ እንደምታዩት አኒሜሽን ፓን የሚለው ጋር ከሄድን በኋላ ሁለተኛውን አኒሜሽን ወደ ቀኝ ድራግ እናደርገዋለን። ስለዚህ ኳሷ የምትመለሰው የመጀመሪያው ወደ ቀኝ የሄደችበት ሞሽን ካለቀ በኋላ ወይም ታይሙ ካለቀ በኋላ ይሆናል ማለት ነው። ደብል ክሊክ ካደረግን በኋላ አሁንም ስሙዝ ስታርት የሚለው ወደ 0 እንቀይረዋለን። ስሙዝ ኢንድ የሚለውን ደግሞ እስከ መጨረሻ እንሞላዋለን በዚህ መልኩ ማለት ነው። ስለዚህ ኳሷ ከፖሉ ጋር ከተጋጨች በኋላ በፍጥነት ሙቭ ታደርግና ወደ ሌፍት ማለት ነው። በመቀጠል ደግሞ ስሎ ሞሽን ይኖረናል ማለት ነው። ኦኬ እንደምትመለከቱ በሁለቱ ሞሽን ፓዞች መካከል የሆነ ዲሌይ ያለ፣ ይሄኛውን ዲሌይ በዚህ መልኩ ሪሙቭ እናደርገዋለን ማለት ነው። ኦኬ ይሄኛው አኒሜሽን ሞር ሪያሊስቲክ ይመስላል። ስለዚህ ሾ ኦል ስንልና ቼክ ስናደርገው ይሄን ይመስላል አኒሜሽናችን። ፖሉ ጋር ሄዶ ይጋጫል ኳሱ፣ ከዚያ በፍጥነት ሙቭ ያደርጋል፣ ከዚያም ድሮፕ ያደርጋል ማለት ነው። ኦኬ በመቀጠል ኳሷ ከፖሉ መሃል ላይ እንድትጋጭ ለማድረግ የተወሰነ አጀስትመንት እናደርጋለን ማለት ነው። ስለዚህ ሃይድ ኦል እንለዋለን ሴሌክሽን ፓድ ላይ። ቦል የሚለውን ኦን ካደረግን በኋላ ሞሽን ፓዙን በምትመለከቱት መልኩ ኤዲት እናደርጋለን ማለት ነው።
ኦኬ ሰሌክሽን ፓርት ላይ በመሄድ ሾው ኦል እንለዋለን። ቼክ እናደርጋለን አጀስት ያደረግነውን አኒሜሽን ማለት ነው። ኦኬ እንደምታዩ ኳሷ ከፖሉ ወደ ላይ ወጣለች። ስለዚህ ወደ ታች ዝቅ እናደርጋለን ሞሽን ፓዛችንን ማለት ነው። ኦኬ አሁን እንደምታዩት ሞር ሪያሊስቲክ ይመስላል። ኳሷን ሳይዝ ትንሽ እንደዚህ አድርገን ድራግ በማድረግ እንቀንሰዋለን። እንደዚሁም ወደ መሃል ሙቭ እናደርጋታለን። በመቀጠል ኳሷ የተወሰነ ሮቴሽን እንዲኖራት ሮቴሽን ኢፌክት ሌላ አኒሜሽን አድ እናደርጋለን ማለት ነው። ስለዚህ አኒሜሽን ታብ የሚለው ጋር እንሄዳለን። አኒሜሽንስ አድ አኒሜሽን ተርን ቴብል የሚለው 3D አኒሜሽን ኢፌክት ሮቴሽናል ኢፌክት ነው። አድ እናደርጋለን እሱም ማለት ነው። በመቀጠል አኒሜሽን ፓን የሚለው ጋር በመሄድ ተርን ቴብል የሚለው ሙቭመንት ደብል ክሊክ እናደርግበታለን። ከዚያም ስሙዝ ስታርት የሚለውንና ስሙዝ ኢንድ የሚለውን በዚህ መልኩ ድራግ በማድረግ አጀስት እናደርጋለን ማለት ነው። ዱሬሽኑ ወደ 5 ሰከንድ እንቀይረዋለን። ኦኬ እንላለን። ኦኬ እንደምትመለከቱት አሪፍ አኒሜሽን ሰርተናል ማለት ነው። በመቀጠል ሰሌክሽን ታብ በመሄድ ሾው ኦል እንለውና ቼክ ስናደርግ በዚህ መልኩ እንግዲህ ይሄኛውን አኒሜሽን ሰርተናል ማለት ነው። ውድ የኢትዮጵያ ማይክሮሶፍት አካዳሚ ተከታታዮች በዚህ ቪዲዮ ይህን የመሰለ አኒሜሽን መስራት እንዴት እንደምንችል ተምረናል። ወደፊትም አድቫንስድ አኒሜሽኖችን የኦንላይን ኮርሶችን እንዴት እንደምናዘጋጅ እንዲሁም ፓወርፖይንትን ብቻ በመጠቀም ቪዲዮዎችን እንዴት መስራት እንደምንችል እንማራለን። የምንሰጣቸው ትምህርቶች ከተመቿችሁ ቻናሉን ሰብስክራይብ እና ላይክ አድርጉት። ሐሳብና አስተያየታችሁን ደግሞ ኮሜንት ላይ እንድታስቀምጡልን እንጠይቃለን። መልካም ጊዜ ይሁንላችሁ። ቴንክ ዩ